ሰላም እንዴት አላችሁ ተመልካቾቼ ሜላት ነኝ ዛሬም በድጋሚ በአዲስ የምግብ ስራ መጥቻለሁ ለዛሬ ደግሞ ይዤላችሁ የመጣሁት በጣም ቆንጆ የሆነ የጾም የጎመን ክትፎና በመቀጠል ደግሞ በድንችና በጎመን አብሮ ሊሄድ የሚችል ቆንጆ ተከታይ አብረን እንሰራለን እንዴት ነው መስራ የሚለው ነገር አብረን እናያለን አብራችሁኝ ነው ለጾም ክትፎ የሚያስፈልገኝ ግብአት ጎመን ድንች ኮሰረት ሚጥሚጣ ኮረሪማ ጨው እና ዘይት ናቸው በመቀጠል ወደ ስራዬ ሲገባ እዚህ ጋር ዘይት አዘጋጅቻለሁ ዘይቱ እኔ ለማብሰያ የሚሆን የወይራ ዘይት ያደረኩትኝ በጣም እሳቱን ቀስ አድርጌ ኮሰረት እዚህ ጋር አለኝ ኮሰረቴን እንደዚህ ጨምራለሁ ኮረሪማ ማማለኝ ኮረሪማዬንም እንዲሁ ጨምርና ሸርከት አድርጌ ነው ኮረሪማዬን የሚወቀቁትኝ ከዛ በኋላ እንደምታዩት ሁለት ላይ ነው ያለው ሳቴ ከዛ ቀስ አድርጌ እንደዚህ ቃናውን የቅመሞችን እንዲወስድ አድርገዋለሁ ዘይቴን ማለት ነው እንግዲህ ይህ ሂደት የሚባለው ዘይታችንን አነጠርን ማለት ነው በመቀጠል እንግዲህ እኔ ኬል የተባለ የጎመን ዝርያ ነው ያቀረብኩት ማለት ነው ብዙ ጊዜ እንግዲህ እኔ ማድረገው እንደመሰላችሁ ቀነጥሰውና እንደዚህ ከዛ በኋላ ቀቅለውና ከዛ በኋላ መከትፈው ማለት ነው ከቀቀልኩት በኋላ ነው ግን በባህሉ በትክክለኛ በእኛ በሀገራችን እኔ እስከማውቀው ድረስ የሚደረገው መጀመሪያ ተከትፎ ከዛ በኋላ ነው የሚቀቀለው በመቀጠል ደግሞ ምን ላችሁ ወዳለው መሰላችሁ አጥንቱ እንደዚህ የጎመን አጥንት ማለት ነው እዚህ ጋር ያለውም ሊሆን ይችላል ወይ ደግሞ ከዚህ የረዘመ ሊሆን ይችላል እንደዚህ ተልጦ ራሱ አብሮ ይገባል ይሄ ኬል ስለሆነ በጣም ጠንካራም ስለሆነ ጨምሩትም ቀጭ ይላል ነገር ግን በሀገር ቤት ያላችሁ ሰዎች ማለት ነው ያለ የጥቁር ጎመን ወይ ሌላም የምትፈልጉት አይነት ጎመን ክትፎ የምትሰሩበት ጎመን ማለት ነው አጥንቱን መጨመር ትችላላችሁ ማለት ነው ለጣችሁ ይበንዲ እንዳለ እንግዲህ እኔ ቀቅዬ አዘጋጅቼ ይዤ መጥቻለሁ ካለኝ ሰዓት አኳያ ሰዓቴን ለመጠቀም ብዬ ጎመኔ እንደዚህ ቀቅያለሁ የኔ ጎመን እንደነገርኳችሁ አጥንቱን አልጨመርኩበትም ምክንያቱም እኔ ያለኝ ኬል የሚባለው የጎመን ዘር ስለሆነ ያንን ደግሞ አጥንቱን ብዙም እኔ ደስ አይለኝም ስጨምር ለዛ አልጨመርኩም ድንች ያለ አሁን መጀመሪያ ማድረገው እንደመሰላችሁ ድንቼ እዚህ ጋር የመፈቅፈቂያ ያለኝ በመፈቅፈቂያዬ በትልልቁ በትንሹ አይደለም እንደዚህ አድርጌ ፈቀፍቃለሁ ምክንያቱም ትንሽ ቁርጥራጮች በዚህ በመፈፈቂያ ውስጥ የሚወጡትን እነሱን እንፈልጋቸዋለን በመቀጠል የቀቀልነው ጎመን እንግዲህ እንደዚህ ጭምቅ ካረግን በኋላ እንደ ክትፎ ድቅቅ አርገን እንከትፈዋለን ጎመናችን እንግዲህ እንደዚህ ከትፈን ካደቀቀን በኋላ ዘይታችን ደግሞ እናያለን ልክ እንደዚህ ታያችሁ ላይ መንተክተክ ሲሞክር የዛን ጊዜ እሳቴን አጠፋዋለሁ በፍጹም ዘይቴን አላንተከትከው ማለት ነው ነገር ግን እንደዚሁ እንዳለ ቅመም ውስጡ እንዳለ አንድ ቀን ማሳደረው ይችላልው በደንብ አድርጎ የቅመሙን ቃና እንዲወስድልኝ ማለት ነው ከሳቴ ላይ ፈቀቅ አድርገውና የቻልኩትን ያህል የቅመሙን ቃና እንዲወስድ አደርጋለሁ ማለት ነው በመቀጠል እዚህ ጋር የከተፍኩትን ጎመን እንግዲህ እንደዚህ ድንች ላይ ጨምሬ ትንሽ ጨው ጋር ለውሳለሁ ስለዚህ ከድንች ጋር የምለውሰውን ያክል ጎመኑ ስጃለሁ ይሄ እንደዚህ በቋል ማለት ነው የሚቀጥለውን ደግሞ ከዛ እሳቴን በጣም በዝቅተኛ ከፍተውና እዚህ ጋር ያነጠርኩት ዘይት ያለ ከፈለጋችሁ እንደዚህ በማጥለያ ማጥለት ይችላልላችሁ ግን ያን ያህልም ብዙም አያስፈልገውም ለምን ከታች ነው የሚዘቅጠው እንትኑ ቅመሙ ማለት ነው ስለዚህ እዚህ ጋር እንደዚህ ጨምራለሁ መፈልገውን ያክል ይበቃኛል ብዬ አስባለሁ እኔ ያው እንደነገርኳችሁ ማቆየት ስለምፈልግ ነው ከዛ ማድረገው እንደመሰላችሁ እዚህ ጋር ኮረሪማ አለኝ ኮረሪማዬን ጨምራለሁ ከዛም ጥቂት ጨው ጨምራለሁ የምፈልገውን ያክል ምክንያቱም ጎመኑ ስቀቅልኔ ጨው አልጨመርኩም ከዛ እንደዚህ አዋህጄ ጎመኔ እንደዚህ ጨምራለሁ ከዛ በቃ እንደዚህ ያደረገን ሞቅ እንዲል ማድረግ ነው ጎመናችንን ሚጥሚጣ አሁን እንዳልጨምረው እሳቱ ሞቅ ሲያረጋው ቃናው እንዳይቀይርብኝ ነው
ከወጣ በኋላ ከጨመራችሁት በጣም በቃ አዲስ የተወቀጠ ሚጥሚጣ የጨመራችሁ ያክል ነው የሚሰማችሁ። በቃ ፍሬሽ ይሄ ሚጥሚጣ ቃናል አይደለ? እሱ አፋችሁ ላይ ነው የሚቀረው። ለዛ ሲወጣ ነው የምጨምረው ሚጥሚጣ። ከዛ ልክ እንደዚህ በደንብ ሞቅ ሲልልኝ በፍጹም እዚህ ጋር ቢሆን እንዲጠበስ አናደርገውም፣ እሳቱን ጨምረን ማለት ነው። ከዛ እዚህ ጋር እኔ ሚጥሚጣ አለኝ፣ ሚጥሚጣ ጨምራለሁ። የምፈልገውን ያክል ሚጥሚጣ ጨምራለሁ። ከዛ ሚጥሚጣዬን በደንብ አድርጌ ልውስ አደርጋለሁ። መለወስ ስላችሁ በቃ እያንዳንዱ ጎመን ሁሉም ቅመም እንዲያገኘው ማለት ነው። ደግሞ ማስደግፌ ላይ ከዛ በደንብ የተለወሰ ሲመስለን እዚህ ጋር ትንሽ ሞቅ ያረኳትኝ ጣባ አለች። እዚህ እናደርገውና እንዲያስተካክለን እዚህ ጋር ደግሞ ለምናዘጋጀው ለሌላኛው ቦታ እናስቀምጥላታለን ማለት ነው። ከዛ አሁንም እንደቀደሙ ትንሽ ዘይት አደርጋለሁ። ተጋይበል እንዳላፋስ አያችሁት? ጥርት ያለ ዘይት ነው። ምንም ኮሰረት የለውም ማለት ነው። ምንም የሚያስፈራ ነገር የለም። ከዛ አሁንም ኮረሪማ አደርጋለሁ እዚህ የሚያክል ጨው አድርጌበታለሁ ቀደም ብዬ። ድንቼንና ጎመኔን እዚህ ጋር አብሬ ለውሳለሁ። ይህንንም እንደቀደሙ ምንም መጥበስ አይጠበቅብንም። ከዛ ድንችና ጎመናችን ከኮረሪማችን ጋር ሲለወስልን ማለት ነው እሳታችንን እናጠፋውና እንደዚህ ሚጥሚጣችንን እናደርጋለን። ምን ፈልገውን ያክል እኔ ለምሳሌ በቃኛል እንደዚህ አንድ ማንኪያ አድርጌያለሁ። ከዛ አወጣዋለሁ እዚህ ዳር ላይ እንዲያስደግፈውና በደንብ አድርጌ እለውሰዋለሁ። እንግዲህ ድንቻችንን ሜሸል ያደረግነው ለዚህ ጊዜ ነው ማለት ነው። አያችሁት? ቁርጥራጩ እንዳይብ መስሎ ቁጭ ይላል ማለት ነው። አፋችሁ ላይም ስትበሉት በደንብ ነው የሚያስታውቀው። ከዛ አሁን ደግሞ እንደዚህ እናቀርበዋለን ማለት ነው። ከዛ እንደወጉ በጣም ጥቂት ቅቤ ስላልሆነ ብዙ አንጨምር ቢታይ ይችላል። ከአንድ የስኳር ማንኪያ የምታንስ ማለት ነው። ከላይ እንደዚህ እናደርጋለን ለመልክ እንዲያስቆመጃል አይደለ እንጂ እንደ ቅቤ በጣም እንግዲህ አንጨምርም። ጤንነታችንን መጠበቅ አለብን አይደለ? ቅቤም ቢሆን አይመከርም። አሁን ደግሞ አሳምረን የሰራነውን ክትፎ እንግዲህ ቀምሰዋለን፣ እናጣጥመዋለን። በትሪ ሲሆን ምን ይደረጋል መሰላችሁ? እንጀራችሁን ዝርግፍ ታርጋችሁ እሁድ ቀን ከልጆቻችሁ ጋር ከቤተሰቦቻችሁ ጋር ክትፏችሁን ዝርግፍ አርጋችሁ ግልብጥ አርጋችሁ እንዴት ያለ ምሳ ከቤተሰብ ጋር የሚጣፍጥ
ትበላላችሁ ማለት ነው። እኔ ግን አሁን እዚህ ጋር ብቻዬን ስለሆንኩኝ እስቲ አጣጥሜ ደግሞ እነግራችኋለሁ። በእውነት አይጣፍጥም ብሎ የሚጠራጠር ሰው ካለ ይሞክረውና መጥቶ ይወቀሰኝ። በእውነት ነው የምላችሁ። ድንቻችን እንደሞስቲ ሱፐር ዱፐር ታውቃላችሁ። በቃ ምን ብዬ ልንገራችሁ? ሱፐር ዱፐር ዋው የሆነ ምግብ ነው። እውነት ነው የምላችሁ። ስሩና ሞክሩት። በነገራችን ላይ የጾም ክትፎ በጎመን ብቻ ማለት ነው በምግብ ደረጃ ሀገር ቤት ይሸጣል። ኢትዮጵያ እኔ በልቼ አውቃለሁ። እኔ ግን ያው የጨመርኩበት ይሄንን የምንደስሙ ድንቹን ብቻ ነው። ለምን ይቅርበት ከጎን ደግሞ እንደዚህ አድርገን እንሰራ በማለት ነው። እንግዲህ እናንተም ሰርታችሁ በልታችሁ አስተያየታችሁን እንደምትነግሩኝ ተስፋ አደርጋለሁ። እኔ በጣም ወድጄዋለሁ። ምን ብዬ ልንገራችሁ? ግሩም ጣዕም ነው ያለው። ስለዚህ ምለው ነገር ቢኖር ስሩ፣ ሞክሩ፣ ብሉ ነው። ይጣፍጣል፣ ትወዱታላችሁ። በተረፈ ለዛሬ የነበረኝ የምግብ ስራ ይሄን ይመስል ነበር። አዲስ የሆናችሁ ቻናሌን ሰብስክራይብ በማድረግ ቻናሌ ቤተሰብ ሁኑ። የደወል ምልክቱን በመጫን ኦል የምትለዋን ነካ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። የሰራሁትን የጾም ክትፎ ከወዳችሁ ላይክ ማድረጋችሁን አትርሱ። በሌላ በቆንጆ የምግብ ስራ እስከምንገናኝ ሰላም ሁኑልኝ። ባይ ባይ።